እግዚአብሔር እናመሰግናለን ይህን ከአል ስጠቅስ በጣም በብዙ ሁኔታ ችግሮች ስላሉ ነው ታካችነት ነው የስራ እንቅፋቶች ምንድን ናቸው ነው በአጠቃላይ የስራ እንቅፋቶች የተርፋማነት የበረከት እንቅፋቶች አንዱ ስንፍና ነው ተነሳሽነት አለመኖር አለመነቃቃት ወጣለው አግንቼ መለሳለሁ ያለ ማለት መጽሐፍ ቅዱሳችን ውስጥ ሩትን በጣም ብዙ አስተምር ያለሁ በተለያየ አይነት መልከ መጽሐፍ አስተምር ያለሁ ከሁሉም የምትደንቀኝ ሩት ናት ተነሳሽነት አላት የተነቃቃ መንፈስ አላት እሄዳለው የሚል ስፕሪት አላት ወጣለው ሰማራለሁ እግዚአብሔርን አታቅም እንግዲቺ ሴት በአዕዳ ጋር የመጣች ሴት ናት ለዚህ ነው መዝሙር 30 ታምኔ ተሰማራ ይላል የልብህን መሻት እግዚአብሔር ይሰጥሃልና ይላል እና እነዚህ ሰዎች አልጋ ላይ ነው የምተኙት አልጋ እስከ ነው የምትተኛው ይለዋል እና እግዚአብሔር ለመናቸዋለው ተኝታቸው የምትውሉ ሰዎች በቁም ከመሞት አይተናነስም እባካችሁ በእግዚአብሔር ይለምናቸዋለሁ አትተኙ አለም እየሮጤ ነው ምድር ከእናንተ ብዙ ነገር ትጠብቃለች ቤተክርስቲያን ከእናንተ እግዚአብሔር ከናንተ ብዙ ነገር ነው የሚጠብቀውና ተኝታችሁ መዋል ሳይሆን አታርፍዱ ተኝታችሁ ተኝታችሁ አታርፍዱ እና እግዚአብሔር በረዳን መጠን ስንፍናን ከላያችን ላይ እንድናነሳ ስለ ሰነፉ ገበሬና ስለ ትጉ ገበሬ ምሳሌ ሳደርግ ብዙ ጊዜ ያነሳለሁ ሰነፍ ገበሬዎች ጊዜ የሰሩትን ያያሉ ዞሮ ብዙ ሰርቻለሁ ብሎ ያቆማሉ ትጉ ገበሬ ግን ያልተሰራውን ያያል ያልተነካውን ያያል ኢትዮጵያ አልተሰራ እኔ በወንጌል ምክንያት ብዙ ቦታ ይሄዳለሁ ምድሪቱ ገና ጠፍናት እውነት ነው በእውነት ነው የምነግራቸው ብዙ መታረስ ብዙ መስራት አለች። እግዚአብሔር አንድነት ቢሰጠን እግዚአብሔር ስፕሪታችንን ውድ ቢያደርግ ብንቀባበል ከዚህ አዙሪት ብንወጣ ምድሪቱ ከኛ አልፋ ለሌላ አገር ትተርፋለች ሀይል ከኛ ውስጥ ቢወጣ ማለት ነው እና በተለይ በተለይ አንደር ሆናችሁ እንደ እግዚአብሔር ህዝብ ሆናችሁ ደግሞ አገልጋዮች ፋሚሊም ሆናችሁ አትተኙ ከመሞት አይተናነስም ተኝቶ መዋል መድቀቅ ነው እጅ ያዝላል እግር ያዝላል እና እግዚአብሔር በረዳችሁ መጠን እንድትዳክሩ አንዳንድ ጊዜ በጣም ይገርመኛል ወጣቶች እና አንዳንድ እናቶች ቁጩ ውሎ መንገድ ላይ ቦመን ሲሸጡ ሲታዩ በጣም የደከሙ የጃጁ ሰዎች መንገድ ላይ ቆሞ የሆነ ነገር ሲያደርጉ በጣም ነው የምደነቀው እና በጣም አዲሱ ትውልዱ እንዳትተኙ ሞባይል ይዛችሁ ረጅም ዘአት አትቆዩ እነዛ የምታዩቸው ሰዎች ቢዝነስ ሰርቶ ነው እና የባካችሁ ስልካችሁ ማይቃጠል ገንዘባችሁ ማይቃጠል እድሜያችሁ ማይበላ እንድትነቁ በእግዚአብሔር ቃል ነግራቸዋለሁ ስለዚህ አንዱ ትልቁ የስራ እንቅፋት በእግዚአብሔርም ፊት እንደ ሀገርም እንደ ቤተክርስቲያንም እንደ ፋሚሊም እንደ ፐርሰን እንደ ግለሰብም ሄዳችሁ ስትመለከተው ትልቅ ማነቆ ስንፍና ነው ሰነፍሰው ሁሉ ነገር ነው የደከመው ያደክማል ራሱ ሰነፍሰው ጭራሽ እኮ ሄዶ ሰነፍ በልቡ እግዚአብሔር የለም ብላል ስለዚህ ወንድ ልጅ አይተኛም ሴት ልጅ ትጉ ናት ሌሊት ነው የምትነሳ እንጀራዋን ትሰራለች ቤተሰቧን ትመግባለች ስለዚህ ተሻግራችሁ እንድታድሩ ሌላ ስራ ባታገኙ አንብቡ ስራ እስኪመጣ ድረስ ለሆነ ነገር ስሩ የእውነት እኮ ነው በእግዚአብሔር ነው ምለምናችሁ ተኝታችሁ አትዋሉ እና እንቅፋቱን ከቤተ ክርስቲያንም ላይ ማንሳት አለብን ሌላው በጣም የስራ እንቅፋት የሚሆነው የጊዜ ዋጋ አለማወቅ ነው ጊዜ ለሁሉ ነው እንግዲህ ሄዳችሁ ስትመለከቱ ምዕራባውያን ወንጌሉ ባረካቸው ትጋትን አስተማራቸው ዛሬ እስክንመኛቸው አገራቸው ላይ ባህርነት እስክንመኝ ድረስ አገራቸውን እግዚአብሔር አይደለም እነሱ ናቸው የሰሩት የጊዜ ዋጋ ይታወቃል በዌስተርኑ በሌላው አለም እኛ ሀገር ጊዜ አይታወቅም በጊዜ ውስጥ ያለውን ገንዘብ በጊዜ ውስጥ ያለው ዋጋ በጊዜ ውስጥ ያለው ብድራት በጊዜ ውስጥ ያለው ደስታ በጊዜ ውስጥ ያለው ክብር አናውቅም ለዚህ ነው ቁጭ ብ አንድ ሰፈር ስናልፍ ተመልሰን ስራ ጨርሰን ስንመጣ ሰው እዛ ቁጭ ብሎ ታገኛለን ይሄ ምን አክል ከባድ እንደሆነ እንድታውቁ ከላችሁ ላይ ይሄን ድርቶ ጥላችሁ እንድትነሱ እግዚአብሔር ሆይ አድነኝ እንድትሉ እግዚአብሔር ፍታኝ እንድትሉ ሰው መፈታት አለበት አንዱ ከእንዲህ አይነት ነገር ነው እግዚአብሔር በረዳችሁ መጠን የጊዜ ዋጋ እንድታውቁ የጊዜ ትምህርት እንድታውቁ የሆነ ነገር የምትፈልጉት እስኪመጣ ድረስ የማትፈልጉትንም ስሩ በቃ በአንድ ጊዜ ብዙ ነገር አሁን ሀገራችን ላይ ብዙ ድሎች አሉ ብዙ ነገሮች ተስፋዎች አሉ ብዙ ብርሃኖች አሉ ብዙ እናን ነገሮች እያደበዘዙ ቢሆንም ማለት ነው እና መዘጋጀት ነው መማር ነው ትምህርት አለመላቅ ነው ምን ይጠቅማል አትበሉ ይጠቅማል ነገ አንድ ነገር ያደርግላቸዋል የሆነ ነገር አድርጎ እግዚአብሔር በረዳችሁ መጠን እንደየ እና እንደየ ሁኔታችሁ ታካችነትን አስወግዱ ጊዜ ዋጋ ነው ገንዘብ ነው ጊዜ ወርቅ ነው ጊዜ በቃ ምን እንዴት አድርጌ ላስተምረ ለዚህ ነው ጌታ ኢየሱስ ክርስቶስን ማንም የማይሰረበት ዘመን ወር ቀን ጊዜ ትመጣለች ብለው ስለዚህ እንደው እግዚአብሔር በረዳችው መጠን ኢትዮጵያ ውስጥ እግዚአብሔር ቢያደርግ መንግስትም ቢያደርግ የአገሩ ባህል ቢቀየር የኢትዮጵያ ወይዘር አየሩ ቢከፈት ሰው ስራ ቀንም የሚሰራበት ሌሊትም የሚሰራበት ዘመን ቢመጣ እና ከዚህ ጭቅጭቅ እና ቁጭ ብሎ ወሬ ከማውራት ከሌብነት ከማይገቡ ነገሮች ተለይተን ወደ ስራ ብንመለስ በጣም ደስ ይለናል በአጠቃላይ የመልካም ስራ እንቅፋቶች ጊዜ ዋጋ አለማወቅ ነው ሌላው ስራን አለማወቅ ነው ብዙ ሰዎች መስሪያ ቤት አላቸው ስራውን አቁ አክቲቭ አደሉ ስለ ስራውም እውቀት ግንዛቤም የላቸው በአጠቃላይ ስራውን ማወቅ ብቻ ሳይሆን መስሪያ ቤታቸውን ያውቃሉ እንጂ ስራውን አቁ መስሪያ ቤታቸውን ይመላለሳሉ መስሪያ ቤታቸውን እንዲያሳድጋቸው ይፈልጋሉ እንጂ መስሪያ ቤቱን ማሳደግ አይፈልጉ እነሱ ማደግ ይፈልጋሉ ያ የሚሰሩበት እንዲያድግ አይፈልጉ ግን እግዚአብሔርን ቃል ጠና በፍጹም አይደለም እንደውም ከኛ በፊት መስሪያ ቤቱ እንዲያድግ ከኛ በፊት ቤተክርስቲያን እንድታድግ ብዙ ትጉ ሰዎች አላቸው እግዚአብሔር የባረካቸው ሰዎች ለምሳሌ ዮሴፍ ተሽጦ በባህሪነት ነው ወደ ጴጥፋራ ቤት የገባው ሱ ህልም ሳይፈጣ ጥራ ት ነይትገበንበት ቦታ ሁ ጨው ሆን ለይነው የርደት ቦታ ነው በንደዛ ዮሴፍ በተከሰሰበት ይነት ክስ ተከሶ መሄድ ማለት በጣም ትልቅ ርደት ነው ግን የተፈለገው እሱ አደለ ዛ የምንሰብኮ ዮሴፍ ያነጠያሰርቶ አደለም በ የሚያልፍበት መንገድ ነው ግን ይህ በቃ ቅድም እንዳነበብኩት በሰገነት ላይ የተቀመጠ ማብራት ሆኖ ጥፋራ ቤት ውስጥ እግዚአብሔር ከእሱ ጋር እንደሆነ እግዚአብሔር ስራውን እንደሚባርክ ተክቶ እንደሚሰራ የነካው ነገር ሁሉ የሄደበት ቦታ ሁሉ በቃ ሰውን አሳርፎ ሰውን ባርኮ ያልፍ ነበር ጠልው በተቀጠራችሁበት መስሪያ ቤት የግሊሁን የመንግስት የእድገት ምክንያት እንድትሆን የመበረከት በርከት እንደሆነ የረፍት ምክንያት እንድትሆኑ አለቃ ሆናችሁ ታቸው ናችሁ ተላላኪ ሆነ ዋጤበር ያን በየት እንድታሳርፉ እግዚአብሔር ከእናንተ ይፈልጋል አስ ያ ቦታ የዛል ሄደን በዛ ላይ መንፈስ በሞተ ስፕሪት ያንም ቦታ በፍጹም ማገልገል እግዚአብሔር አይፈልግም ከኛ እና ይህንን በጣም በጣም አስምሬበት ይነግራቸዋሉ ስራችሁ ምን እንደሆነ ስራውን በደንብ ይወቁት ኒ አሁን ማስተማር ወንጌል ማስተማር ነው የተሰጠኝ በቃ አንዱ ማስተማር ነው ስራ ሌላ ጊዜ ጽፍ ይሄ መጽሐፉ ነው እየወጣ ነው ይሄ መጽሐፍ ይሄ አሁን ሌላ ጊዜ አስተምራለ ጸለያለ ቀን 24 ሰዓት በተሰጠችን በዛች ሰዓት ውስጥ በጣም ስለ ሙሉ ቀን ስለ 30 አመት አታስቡ ስለ ዛሬው ከዛሬውም ስለ አሁን ምን እየሰራው ነው ማለት በጣም ትልቅ ነገር ነው ስራ ላይ ማወቅ ስልጠናዎችን መውሰድ ራስን አፕግሬድ ማረግ ከዘመኑ ጋር መሄድ እውነት እኮ ነው ምነግራቸው እኔ አሁን ዛሬ ጠዋት በስቴዲየም በኩል አልፌ ነው ወደዚህ የመጣሁት ምን አልኩ በልቤ ነው ያልኩት ስቴዲየሙን አይቼ ነው ስታዲየሙ 5 ዓመት በላይ ይሆናል ብዬ ያስባሉ አካባቢው ተለውጧል ህንፃዎች ተለውጠዋል አስፋልቱ ተለውጧል። ያ ይህ ግቢ ግን ያው ነው ምን እየተሰራ እንደሆነ አላቅ መንግስት ይሰራል ብዬ ያስባለ እምብርቱን ይዞ አልለውጥ ብሎ ያለ ነገር ፕሊስ በጌታ ምለምናችሁ ነገር ወደ ትጋት እንድትገቡ ስራችሁን በተመደባችሁበት ቦታ ላይ ስራውን ማወቅ ስራውን በደንብ መስራት ስራውን አርክቶ መስራት አሰሪዎችን አሳርፎ መስራት ምድርቱን አሳርፎ መስራት አልፎ እግዚአብሔርን አሳርፎ መስራት የወይኒ ቤቱን አለቃ ያሳርፍ ነበር ይላል ምን አይነት ነው ህልሙ ሳይፈጸም እኮ ነው እናንተ ተሽጦ እኮ ነው እናንተ ዛሬ ጆሮው ተበስቶ ነው ዛሬ በየመስሪያ ቤቱ አታልቅሱ የሚያለቅሱ ሰዎችን እምባ ስታብሱ የእናንተ ህልም ይፈጸማል ፕሊስ እግዚአብሔር መንፈስ ውስጥ ነው ምነግራችሁ አልተደረገልኝም አትበሉ ከእናንተ የምጠበቀውን አድርጉ የእናንተ ራፍ ሲደርስ እናንተ ይደረጋል ያስቸክላቸዋል ያወጣቸዋል እግዚአብሔርም ሰውም ይከፍላል ባይዘቤ ሰውም ይከፍላል እግዚአብሔርም ይከፍላል አንዳንዶች በሰው ቤት እንሰራለን በግለሰብ ካምፓኒ እንሰራለን አንዳንዶች እንዲህ ነው አንዳንዶች እንደዛ ነው ሁሉ ሰው ባለ ሀብት አይሆንም ሁሉ ሰው ሲነር የሆነ መሪ አይሆንም አብዛኛው ሰው ከስር ነው ቀናሁኑ ሁኑ በመጣው ሲስተም ውስጥ እንዴት ነው ስራ ሰርቼ አክቲቭ ሆኜ ያን ቦታ ላይ ጫው ሆኜ መቅረዝ የሚሆነው ያ ቦታ ላይ ዋና የሚሆነው ተሸላሚ የሚሆነው በጣም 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 ራሳችሁን እንድታ እንድትቀርጹ ልክ እርሳስ እንደሚቀረጽ እንድታሾሉ እንድትጸልዩ በጌታ ፍቅር ነው ለምናችሁ በጣም ብዙ ነገር ትውልድ ይጠብቀናል ስለዚህ የተመደባችሁበትን ስራ ሳታውቁ አክቲቭ ሆናችሁ በተነሳሽነት መንፈስ ሳትሰሩ ምንም ነገር ማድረጋት አትችሉ ስለዚህ ቅድም እንዳልኳችሁ ዘመናችሁን ስታውቁ ስራው ላይ ስትሰማሩ ታምራችሁ ተነቃክታችን ስትሄዱ ሁልጊዜ ብድራት እንጂ ውድቀት አይሆንም ሽልማት ነው በጣም ትጉ የሆነ ሾፌር የሰው መኪና የምነዳ ሰው ስራ አጣም አቴኒታይ ይፈለጋል እንደውም እንደውም ባክ መኪና ገዝቼ ልስጥ የሚለው ሰው ለምን ታማኝ ለምን ትጉ ኗ ለምን ታማኝ ነው በቃ በጣም ስራ ያቃል ስራ ይወዳል አያቸው የስራ ዋስትና እንኳን ምን ውስጥ ነው ያለው ብትሉ ስንፍና ውስጥ አይደለም ሁል ጊዜ ስራ የማያጡ ሰዎች ታካቾች አይደሉም ትጉዎች ናቸው የስራ ዋስትና ያላቸው የሚያድጉ ሰዎች ሁሌ የሚሸለሙ ሰዎች እንደዚህ አይነት ስራ ስለዚህ ስራችሁን በደንብ ማወቅና ስራውን በደንብ መስራት ያስፈልጋል አንዳንድ ጊዜ እኔ ይገርመኛል መንግስት መስሪያ ቤትም ብትዱ ግለሰብ ጋር በስራ ቦታ ላይ በተለያየ አይነት ነገር ላይ ሰዎች ወሬ ያወራሉ ስልክ ያበዛሉ ይሄ መቼ እንደሚሰራ አላቅ እንደዛ ወር ሙሉ ጨርሰው የደሞዝ ጊዜ ይጠባበቃሉ እና ይሄ እዳ ነው እንጂ በእውነት እንትን አይደለም ስለዚህ እግዚአብሔር በረዳችሁ መጠን ይሄን አድርጎ ሌላው የእድገት ምክንያት መሆን ነው አንስቸዋለሁ። እግዚአብሔር በረዳችሁ መጠን በደረሳችሁበት ቦታ ሁሉ የእድገት ምክንያት እናንተ ሳታድጉ ያ ቦታ እንዲያድግ እግዚአብሔር ብድራት እንዲከፍላችሁ በዘመናችሁ ሁሉ ባለፋችሁ ረግጣችሁ በቆያችሁበት ቦታ ሁሉ እድገት እንዲሆን ረፍት እንዲሆን እንደ መንፈሳዊም ሰዎች እንደ አገርም ስትመለከቱ ይሄን እንድትሆኑ አንዳንድ ጊዜ በጣም ከባዶች ናቸው ተረቶቻችንም አንዳንድ ተረቶች መቀየር አለባቸው ሲሾም ያልበላ ሲሻር ይቆጫዋል እንዴት ነው የሚቆጨው? ለምንድን ነው የሚቆጫው ስሾም ያልሰራ ነው ሊቆጫው የሚገባው ያልበላ ሳይሆን እድል አግንተው ያልሰራ ሰው ነው ሊቆጫው የሚገባው እሱ ሰውዬ ነው ስለዚህ እግዚአብሔር በረዳችው መጠን በዘመናት መካከል በየትኛውም ሌቪላ ያላችሁ በየትኛው ሙያ ያላችሁ ፍርድ ቤት ያላችሁ በህክምና አለም ያላችሁ በውትድርና አለም ያላችሁ በየትኛውም እንደኔ አይነት አገልጋይ ሆናችሁ አገልጋይ ተብላችሁ መንፈሳዊ ስም ያላችሁ ክብር ማለት ስራ ማወቅና ስራን መስራት ታካችነት አይደለምና? እግዚአብሔር ይሄን ያደርግልን ሌላው የስኬት ፈተናዎች ምንድናቸው ናቸው የሚለውን እንመለከታለን አምላኬ እግዚአብሔርን እንዳትረሳ ተጠንቀቅ የሚሉ በጣም በጣም ድንቅ ነገሮች አሉ ብዙ ሰዎች ይነሱና ከተባረኩ ከበሉ እስራኤል ልጆች በልቶ ማጅራት አወጡ ይሄን ማጅራት አወጣ ከጠገብ በኋላ አምላኬን እንዳትረሳ ይላል ብዙ ሰዎች ቤተክርስቲያን ስቲል ቤተክርስቲያን ትጸልይላቸዋለች ይባረካሉ ግን ከተባረኩ በኋላ ብዙ ነገራቸው ይበላሻል ከተሳካላቸው በኋላ እንደውም እኔ ብዙ ነገሮች አጽኒቶ ሰጥቼ ያስተምራለሁ መፈራት አለበት መከናወን ነው ስኬት ከባድ ነው ማግኘት ከባድ ነው ማለት በጣም እጅግ ውድ ነገር ነው ግን እሱን ተቆጣጥሮ እሱን ተቋቁሞ ማለፍ ከባድ ነው እና እግዚአብሔር በረዳችው መጠን እግዚአብሔር ሰርታችሁ በስራችሁ ስኬታማ ሲያደርጋችሁ ትርፋማ ሲያደርጋችሁ አግብታችሁ ስኬታማ ስትሆኑ ወልዳችሁ ስኬታማ ስትሆኑ ተቀብታችሁ ቤተክርስቲያን እግዚአብሔር ህዝብ ሲሰጣችሁ ተጠንቀቁ የዛን ጊዜ ተጠንቀቁ በጣም ኬር ይፈልጋል በጣም ትልቅ ትኩረት ይፈልጋል አሁን ማናቸው ብዙ ችግር ያለባቸው ብትሉ ያልተሰጣቸው ሳይሆን የተሰጣቸው ሰዎች ናቸው በጣም ወደ ውስጥ ገብቶ ማውራት ይቻላል በዚህ ርኢስ ላይ ግን እኔ አለመከናወንን በጣም የሚጠላው ነገር ነው እግዚአብሔር በዘመናችሁ ሁሉ አለማከናወንን አምጣ እግዚአብሔር በተሰማራችሁበት ቦታ ሁሉ መከናወንን ይስጣችሁ ተከናወኑ ወታችሁ አግኝታችሁ ግቡ አትርፋችሁ ግቡ ስ እንደ እግዚአብሔር አገልጋይ ባርካለሁ ምድሪቱን ግን ከተሳካ በኋላ ምንድን ነው የሚሆነው ነው ካገኘ በኋላ ምንድን ነው የሚሆነው በኋላ ምንድን ነው የሚሆነው ነው በጣም ውድ ውድ ነገር ውስጥ ከገባ በኋላ ምንድን ነው የምታሳየው ነው ብዙ ሰዎች እንዲህ አይነት ነገር ውስጥ ገባሉ ለምሳሌ አንዳንዶቹ መንፈሳዊ ነገር ይቀንሳሉ ቤተ ክርስቲያን ይቀራሉ ይገርማል በጣም ጊዜ ሰጥቼን በኋላ ውልጭ ብሎ ከቤተ ክርስቲያን ይጠፋሉ አይኖሩም ቸርች ቤተ ክርስቲያን ከሰጠቻቸው ነገር አይገኙም ኳር ላይ ተወድቦ ካገኙ በኋላ ሌላ ቦታ ውሏቸው ሌላ ቦታ ይሆናል እንዲህ ከመውደቅ እግዚአብሔር ያድናችሁ አብዛኛው መንፈሳዊ ነገር ይጥላሉ ሲጾሙ የነበሩ ሰዎች አይጾሙም ቤተ ክርስቲያን ሲያገለግሉ የነበሩ ጊዜ ሲሰጡ የነበሩ ሰዎች አይሰጡ ወዴት ነው እየተክደ ያለው እግዚአብሔር ቤት ርቀ የት ነው ከእግዚአብሔር ውጪ ከእግዚአብሔር ቤት ውጪ ከቅዱሳን ህብረት ውጪ ኮ የጠላት ግዛት ነው የሚያገኝ መጠጥ ነው የሚያገኝ ዝሙት ነው የሚያገኝ ሟርት ነው የሚያገኝ ጥፋት ነው የሚያገኝ ጨለማ ነው ድግድግ ጨለማ ያው አንዳንዴ መውጣት የማትችልበት ነገር ነው የሚገጥሚ የተሳካላቸው ሰዎች በጣም የምትቀማጠሉ ሰዎች የሌቦች ወዳጅ የሆናችሁ ሰዎች የጠጪዎች ማህበር ውስጥ ሄዳችሁ የገባችሁ ሰዎች ሁር ጠዋት ተኝታችሁ የምታሳልፉ ሰዎች ወዮላችሁ እግዚአብሔር ማአድ ከቅዱሳን ጉባኤ የተለያችሁ ሰዎች ወዮላችሁ እነዚህ ሰዎች ቤተክርስቲያን እና መንፈሳዊ ነገር ብቻ ሳይሆን ከቤተሰባቸውም እየራቁ እየዘነጉ ቤተሰባቸውን ይሄዳሉ በተለያየ ሰው ሰዎች ይጠመዳሉ ሰውን መበቀል ይጀምራሉ ይነጫነጫሉ ስምኪተኛ ይሆናሉ እጅ ያመጣች ብሎ እጃቸውን ይስማሉ የማይወሰድባቸው ይመስላችኋል የማይሞቱ ይመስላቸኋል ሁሉም እንዲህ አይነት አይደለም ገንዘቡን አምላክ ያደርጋሉ ስግብግቦች ይሆናሉ እውነት እኮ ነው ምነግራቸው ለቤተ ክርስቲያን አካባቢ አንድ ነገር ስጠየቁ ሰው ይንቃሉ ትላንት ጸጸልዮባቸው የነበሩ ሰው የሆኑበትን ቤት ይዘነጋሉ ብሎ ራሳቸውን መላእክት ዝርያ ባርኮ የተወለዱ ይመስላቸው ራቆታቸውን እንደመጡ የማይመስለ ተመልሶ የማይመጡ ይመስላቸው እና በጣም ብዙ ነገሮች ማውራት ይችላለሁ በእግዚአብሔር ፊት ፊታችሁ ቆሜ ይናገራለሁ ስኬታችሁን እንድትቆጣጠሩ ራሳችሁን እንድትገድሙ በጌታ ፍቅር አደራ ላቸዋለሁ ገንዘቡን አምላክ አታድርጉ አገልግሎት አድርጉ ሰዎችን አትንቁ እግዚአብሔር ቃል ብዙ ነገር ነው የምናገረው ባገኛችሁበት ትርፋማ በሆናችሁበት ዘመን ሰዎች ወደ እናንተ ቢጮሁ ስሟቸው ሰዎች ቢያለቅሱ አክብሯቸው አትናቋቸው ራሳችሁን የሆነ ቦታ አታስቀምጡ የድሮ ቅንነታቸው አይወሰድባችሁ የድሮ ትሂትናቸው አይወሰድባችሁ በጣም ራሳችሁን ዲሲፕሊን እንድታደርጉ በጌታ ፍቅር ጠይቃለሁ በአጠቃላይ በእግዚአብሔር ደስተኝነት ውስጥ ያለውን አትጣሉ በእግዚአብሔር ደስ በላችሁ በሚለው አውድ ከሱ ውስጥ ከወጣችሁ በጣም ከባድ ነገር ነው ሚሆነውእና እና እግዚአብሔር በረዳችሁ መጠን ታግላችሁ ወደ ስኬት እንደሄዳችሁ አሁንም ታገሉ ስኬቱ ውስጥ ለመኖር ረጅም ዘመን ለመኖር መንፈሳዊ ነገር ሳት ለመኖር እንድታደርጉ ፈልጋለው እግዚአብሔር ቃሉን ይባርክልን እግዚአብሔር አሁንም አሁንም ልፋት ብቻ የሆነባችሁ ድካም ብቻ የሆነባችሁ እግዚአብሔር መባረክን ይስጣችሁ ጥርፋ ማነትን ያድርስላችሁ የተባረካችሁ ደግሞ ቤታችን ሳትጥሉ እግዚአብሔርን ቤት ሳትጥሉ ጥሎ እግዚአብሔር የሰጣችሁ መንፈሳዊ መክሌታችን ሳት ዘላለማዊ ነገራችን ሳትጥሉ በእግዚአብሔር መንግስት ውስጥ ብርሃን ሆናችሁ እንድትኖሩ እግዚአብሔር ይርዳቸው ቃሉን እግዚአብሔር ይባርክልን ተባረኩ